بسم الله الحمد لله رب العالمين السلام عليكم ورحمة الله تعالى وبركاته ودي بلال تيوب تكتاتاي تشاتشن كوكات غارة بتسنيو بروغراماتشن زاريم بدقامي تغنين تنال إن شاء الله تعالى ترم التنية لك عند تقامي ونشوكات ساتاتشو هالو كنيا غارة قويو إن شاء الله طيب ياو كزيبو هالا في دلاتوشن قطران فتحا كسرا حروف المدوشن تتاكمن ترسانال የሚጠበቅብን ነገር ምንድነው ቃላትን ከቃላት ማስተሳሰር የሚለው ነገር ላይ ትንሽ ላተኩርላችሁ ፈልጋለሁ ማለት አንድ ቃል ከአንድ ቃል ጋር ሲያያዝ የሚፈጠረው ትርጉምና እንዴት እንደሚያያዝ በቀላሉ እናያቸዋለን እናንተ ጀማሪ እንደመሆናችሁ መጠን አሁን ለምሳሌ የሆነ ሚም የሚባል ፊደል አለኝ ብል ሚም አለኝ ብል ከዛ ደግሜ ኑን አለኝ ብል አሁን እንደነው ሚምም ኑንም አሉ። طيب ሚምም ኑንም አሉ። እነዚህን ሁለቶችን አዳምሬ የሆነ ቃል መፍጠር ግልጽ ነው። ለምሳሌ እንደዚህ አድርጌ ስቀጥልበት ምን ይሆናል? ሚን የሚል ይሆናል ማለት ነው ሲነበብ። ከዛ ስኩን ይሄ ምን ሆነ? ሚን የሚል ድምጽ አወጣ። ሚን ሚምና ኑንን ተጠቅሜ ሚን የሚል ቃል ፈጠርኩኝ። እነዚህ ሚን እንደገና ደግሞ አሁንም ሐምዛ ሐምዛ ያው በብዙ አይነት መልኩ እንደሚሆን አሳይቻችኋለሁ። ኢ ሆኖ ከዛ ደግሞ ላም ቢኖረኝ ከዛ ደግሞ ያ ቢኖረኝ ይሄ ያ ከስር ነጥብ የለውም። ከስር ነጥብ የሚኖረው ቃላት ሌላ ሲጨመርበት ነው ሲቆም በዚህ አይነት መልኩ ይቆማል። ይሄ ስለ እንደዚህ ስለ አሊፈል መቅሱራ ይባላል። አሊፈል መቅሱራ እንደገና ደግሞ አሊፈል መምዱዳ አጭሩ መቅሱር ማለት قصير قصير ነው ማለት አንድ ነገር አጭር ነው ማለት ነው። አሊፈል መቅሱር ማለት አጭሩ አሊፍ ይሆናል ከስር ነጥብ ካልተቀመጠበት አሊፈል መቅሱራ ይሆናል። አሊፈል መምዱድ ይባላል። ትንሿ ደግሞ እንደዚህ አይነት መድም አለች አሊፍ የምትመስል ማለት ይሄን በሌላ ጊዜ እናየዋለን። አሊፈል መቅሱራ አሊፈል መምዱድ ለምንድን ነው የሚጠቅሙት ምን ሲሆን ነው የሚመጡት አይነት እንትኖችን አንድ ላይ እናያቸዋለን። ለዛሬ ግን እዚህ ጋር እንቆምና አሁን ኢ ላ ኢ ላም እቺኛዋ መድ ተጠቅሚያለሁ። ከዛ ምን ይሆናል እነዚህን ቃላቶች አደማምሬ ይሄን ደማምሬ ምን ይፈጥራል የሚለውን እንይ ምን ይፈጥራል። طيب አሁን ይሄን ኢ ማይቀጠልበት ፊደል ነው ተነጋግረናል ከማይቀጠልበት ነው ላም አለኝ ስለዚህ ላም እንደዚህ ይሆናል ራሱን ለመቀጠል ያዘጋጃል። ከዛ እቺኛዋን አሊፈል መቅሱራ ያ የምትመስለዋን እንደዚህ ጨመርኩበት ምን ሆነ ማለት ነው ሚን ኢላ ሆነ ማለት ነው። ይሄኛው ሚን ነው ይሄኛው ኢላ ነው። طيب አሁንም አይንንና ልጽነው አይንንና ላምን ከዛ እቺኛዋን አሊፈል መቅሱራዋን ተጠቅሜ ሌላ ለፍጠር እነዚህ እንዳለ ደምሪያቸው ማለት ነው እነዚህን አያይጂ ከዛ ምን ይሆናል አ እንደዚህ ይሆናል ራሱን ከዛ ላሙን እንደዚህ አመጣና እንደዚህ አደርገዋለሁ ከዛ አሊፈል መቅሱራዋን ጨምራታለሁ ምን ሆነ ማለት ነው አላ ሆነ ማለት ነው። ሚን ኢላ ከዛ አላ አላ طيب አሁንም ደግሜ አይንንና ኑንን አመጣሁ እንበል ግልጽ ነው። አይንንና ኑንን እነዚህን ሁለቶችን ደምሬ ደግሞ ምን ልፍጠር አያይዤ እንደዚህ ይሆናል ሊቀጠልበት ሲል ይሄን አራክፎ ይጥልና ከዛ ኑንን ጨመርኳት አን የሚል ድምጽ ይሰጣናል አን። ስለዚህ ሚን ኢላ ኢላ ይሄ ያው ባይኖሮም ከስራ ይታወቃል ስለተዘቀዘቀ ኢ እንደሆነ ይሄ አ ነው። አ ላ ላ ያደረገው ይሄ አሊፈል መቅሱራ ሁሌ እንደ መድ ነው እንደ አሊፍ መድ ስለሚሆን አላ ይሆናል። ከዛ ይሄኛው ደግሞ አን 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 ግልጽ ነው። ሚን ኢላ አላ አን طيب ከዛ ቀጥለን ደግሞ አሁንም እስቲ ፋና ያን ያ እንት ነው ፋና ያን አያይዤ ሌላ ለፍጠር ሁለቱን ሳያይዛችሁ ምን ይሆናሉ
ምን ልፍጠር? ፊ ግልጽ ነው? ፊ ፋና ያን አያይዤ ምን ፈጠርኩ? ፊ የሚል ፈጠርኩ ማለት ነው። ስለዚህ ሚን ኢላ አላ አን ከዛ ፊ ፋና ያ አንድ ላይ ስለመጡ ምንም ከስራ አያስፈልገውም። ይሄ ለምን? ይሄ መድ ስለሆነ ፊ ያደርገዋል፣ የከስራ መድ ስለሆነ ማለት ነው። ከዚህ በፊት እንዳየነው طيب ፊ እነዚህ ሚን ኢላ አላ አን ፊ እነዚህ ሁሉ የፈጠርኳቸው ቃላቶች በምን ይጂ ነው? እነ ሚምን እነ ኑንን ኢን ላምን ያ አሊፍ አልመክሱራን አይንን ላምን እነዚህን ተጠቅሜ ነው እነዚህ ነገሮች የፈጠርኳቸው። ስለዚህ ሚን ኢላ አላ አን ፊ እነዚህን ቃላቶች ያመጣሁበት ምክንያት ደግሞ ለማንበቢያ እንዲሆናቸው ያደረኩት ምክንያት አለኝ። እነዚህ በአጠቃላይ حروف الخفض ተብለው ይጠራሉ። حروف الخفض حروف الخفض ወይም حروف الجر አሊያም حروف الكسر ይባላሉ። حروف ማለት ምን ማለት እንደሆነ ተናግሬያለሁ ከዚህ በፊት። حروف ማለት ምን ማለት እንደሆነ حرف አንድ ፊደል ሲሆን حروف ደግሞ ብዙ ፊደሎች ናቸው። ስለዚህ حروف الكسر ማለት كسر አድራጊ حرفዎች ማለት ነው። كسر አድራጊ حرف ወይም ደግሞ حروف الخفض خفض ማለት كسر ማለት ነው። ይሄን በሌላ ጊዜ አሳያችኋለሁ እያንዳንዳቸውን። خفض كسر እና جر ተብለው ይጠራሉ። حروف الكسر ወይም حروف الخفض ይባላሉ። እነዚህ አሁን የጻፍኳቸው ቃላቶች በጣም ወሳኝ ናቸው። እነዚህ የገቡበት ቃላት ከኋላ ከመጨረሻው ፊደል ላይ ከስራ የሚያደርጉ ናቸው። طيب ለምሳሌ አሁን በሚን ሚን እነዚህ የጻፍኳቸው ፕሪፖዚሽን የምንላቸው ናቸው በአማርኛው። ሚን በእንግሊዘኛው ማለት ነው፣ በአማርኛው ደግሞ መስተዋድድ። ኢላ ከዛ አን ግልጽ ነው። ከዛ አን ሚን ኢላ አን አላ አላ ከዛ ፊ ፊ ግልጽ ነው። ሚን ኢላ አን አላ ፊ እነዚህ ቃላቶች حروف الجر የሚባሉ ናቸው። አንደኛ እናንተ ለማንበብ ተለማመዱባቸው ሚም እና ኑን ተቀጣጥለው ሚን የሚል ድምጽ ሰጡን። አሊፍ ኢ እና ላም ተቀጣጥለው ካሊፍ አልመክሱራ ጋር ኢላ የሚል ሰጡን። አይን እና ኑን አንድ ላይ ተያይዘው አን የሚል ድምጽ ሰጡን። አይን እና ላም አንድ ላይ ተያይዘው አላ የሚል ሰጡን። ፋና ያ አንድ ላይ ተያይዘው ፊ የሚል ድምጽ ሰጡን። በዚሁ ማንበብን እየተጠቀማችሁ ቃላቶች ሲገናኙ እንዴት እንደሚነበብ እየተለማመዳችሁ በዛው አጋጣሚ ደግሞ ባንድ ድንጋይ ሁለት ወፍ ነው የሚባለው በተረቱ። ልክ እንደዛ ምን ታረጋጋችኋላችሁ? ሚን ኢላ አን አላ ፊ እነዚህን ቃላቶች እያያያዛችሁ በዛው አንደኛ ቃላት ማንበብን ተለማመዳላችሁ፣ ሁለተኛ ደግሞ ፕሪፖዚሽን ወይም حرف حروف الجر حروف الخفض የሚባሉትን ፊደሎች በዚሁ ታቁባቸዋላችሁ ማለት ነው። እነዚህ ለምን እንደሚያገለግሉ የምን መገለጫ መሆን እንደሚችሉ ወደፊት በሰፊው እናያለን። ዛሬ ግን እንደው ማንበቢያ እንዲሆኑና ሌላኛው ደግሞ ከማንበቢያ ባሻገር እነዚህ ፊደላቶች ምን ማለት እንደሆኑ ብቻቸውን ትርጉም የላቸውም ማለት ትርጉም የሚባል አይደለም ያላቸው። ሚን ከ ነው የሚሆነው ኢላ ወደ አይነት ነገር ነው መስተዋድድ ማለት ነው በአማርኛው። ግን ከቃላት ጋር ተያይዘው ሲመጡ ትክክለኛ ትርጉምን ይሰጣሉ። እነዚህን አለማወቅ ትልቅ ያንድን እንትን አለማወቅ ይሆናል፣ የቋንቋውን ትርጓሜ የቋንቋውን ሩህ ማውጣት ይሆናል እነዚህን አለማወቅ። ስለዚህ ለምሳሌ በይት አለን እንበል። በይት ታውቃላችሁ? በይት በይ በይት ግልጽ ነው። ባ ያ ታ በምንድን ነው የሰራኋቸው? ባ አለኝ ያ አለኝ ከዛ ታ አለኝ ግልጽ ነው። እነዚህን ቃላቶች አያያዝኩና በይት ሰራው። በይት ባ ያ ታ በይት። ስለዚህ በይት የሚለው ቤት ማለት ነው በአማርኛ በይት። በይት ላይ አል ልጨምርበት። አል ታውቃላችሁ? አል አሊፍና ላም ማለት ነው። አል አሊፍና ላም አል የሚሰጠው እዚህ ላይ ባስገባበት ምን ይሰጠኛል? አሊፍና ላምን እንደዚህ ባያይዝ ከዛ የራሱ የሆነ የቋንቋ እንትን አለው። አልበይት አልበይት ግልጽ ነው። አልበይት ይሄ አል መጨመሩ የራሱ የሆነ አንደኛ ስም የሚባለውን ከግስ ከሐርፍ ከፕሪፖዚሽንና ከግስ ከመስተዋድድ ከግስ ከስም የምንለይበት ነገር ነው። አል ማለት ማዕሪፋንም ያገለግላል። ማዕሪፋ ማለት
የታወቀ ማለት ነው። ቤት ስንል የሆነ ቤት ነው። አል ቤት ስንል ግን ያ የሚታወቀው ቤት ዘ እና ኤ እንደሚባለው በእንግሊዘኛው ነው። በዛው አጋጣሚ ይሄንን ወቁበት አል በይት። እስቲ እዚህ ቤት ላይ አል ቤት ላይ ሚንን ኢላን አን አላን ፊን እየከተትን ሁሉንም እንያቸው እ ሁሉንም እነዚህን እዚህ ውስጥ ያስገባን እንያቸው ምን አይነት ትርጉም ይሰጡናል። ሚንን እየወሰደን እዚህ ጋር፣ ኢላን እየወሰደን እዚህ ጋር፣ አንን እየወሰደን እዚህ ጋር፣ አላን እየወሰደን ፊን እየወሰደን سنናስገባ ምን አይነት ትርጉም ይሰጡናል። በዚሁ አረፍተ ነገርንም ቃላትንም ማንበብንም ሶስቱንም ባንድ ይዛችሁ ትሄዳላችሁ ማለት ነው። አፍታ ቆይተን ተመልሰን መጣ ባላችሁ በጠብቁኝ። طيب اهون انن اسكبتنال ايه بيتو بيتو البيتو بلنوالي طيب اهون ال بيتو اسكبتنال اندالكواچو اسكي انذين ياسغبان انياچو جلصناو كهولوچم ياسغبان انيو عند لا يدرغا مالن ال داي تو አልበይቱ አልበይቱ ላይ እነዚህን እናስገባስቲ ሚን እናስገባ ሚን ኢብቲዳኢያ ይሉታል ኢብቲዳኢያ ማለት መነሻ ማለት ነው ከዚህ ነው ተነሳሁት ከእስከ የሚባል ነገር ታቃላችሁ ከእስከ አላህ ከእስከ የለውም እንዲህ ነው ተብሎ አይገደብም መነሻና መድረሻ ማለት ነው ስለዚህ ሚን እናስገባስቲ ሚን ስናስገባ ምን ይሆናል ሚን ምን ሆነ من البيت قلتنا مجمرة البيت نبري علنا بضمع نبري علنا إيه سيقبع حروف الكسر حروف الجر القواتو لزانو جر عدراجي حروف إيه كوهالاو يقبابت قال إيه سم لاينا ميقبو إيه كوهالاو يقبابت سم هلو هل جزي بمدني كمتو بكسرانو سلزي إيه كسرا ملكت بالاس كمتو انقوا مينون كاياتشو كمجر رشالي مدى متارغوت يمجر رشاون فيدت كسرانو متارغوت ይሄንም ባላስ ቀመጠም ለዚህ ነው አረብኛ ሐረካ ሳይኖረው እንዴት ነው ማንበብ የሚቻል ሚል ጥያቄ ያነሳሉ። እኔም ልጅ ሆኜ ሰዎች ያለ ሐረካ ሲያነቡት በጣም እደነቅ ነበር ታድለው ምናምን ነገር ነበር ግን በጣም ቀላል ነው ሚስጥሩ ከታወቀማ ወደፊት እኔ ህግጋቶችን አስተምራችኋለሁ ህጎችን መሰረቶችን ሰርተን ወደ ኋላ ወደ ቀጣዩ ምን ሄደው ወደ ቃላት ማወቅ ምን ሄደው ከዛ አረፍተ ነገር መስራት ምን ሄደው ግን አሁን ሚነል በይቲ እቺን ከስራ አረግነው በምን ከስራ አረግነው ብትሉኝ በዚች ነው በዚች ምክንያት እቺ ስለገባች በቃ ሚነል በይቲ ቁርአን ውስጥ ገብታችሁ ሚን ከኋላው የገባችበት ስም ሁሉ መጨረሻው ከስራ ካለ ሆነ ያኒ ይሄ ኡስታዝ ያስተምር ተሳስቷል ብላችሁ ኮሜንት ማድረግ ትችላላችሁ ሚነል በይቲ ሚነል በይቲ طيب ኢላንም እናስገባ ኢላ ሚነል በይቲ ማለት ከቤት ማለት ነው ከቤት طيب አል በይት እንጻፍ እዚህ ጋር البيت البيت عنم البيت طيب كذا ما الناس جبا إيلان الناس جبا إيلا أهم من هنا إيلا سي عند بوت إيلا عند لا منا زيغا سكوني نوران من من البيت إيلا إيلا البيت عند لا يتعيزوني من نبو ኢለል ምን ይሆናል ኢለል ቤቱ ይሆናል ኢለል ቤቱ ይሆናል ለምን እነዚህ ፊደሎች አይሆንም ኢለል ቤቱ ኢለል ቤተም አይሆንም ፈትሐም ፈትሐም ማረግ አንችልም በማም ማረግ አንችልም ግልጽ ነው ስኩን ማረግም አንችልም ካልቆምን በስተቀር ከቆምን እንችላለን በስኩን እዚህ ላይ ከቆምን ከቀጠልን ግን ኢለል ቤቲ ብለን ነው የምንቀጥለው ከቆምን ግን የቃላት መጨረሻ አድርገን እኮ ኢለል ቤት እንላለን ግልጽ ነው ስኩን ከቆምን ልትንገባት ይችላልች ከዛው ጭግን ፈትሐና ደማ ግን አይገቡም ለምን እነዚህ ሁሩፈል ከስር ተብለዋል ሁሩፈል ከስር ማለት ከስራ አድራጊ ሁሩፎች የመጨረሻውን ስም ከስራ አድራጊ ወይም ደግሞ ሁሩፈል ኸፍድ ኸፍድ አድራጊ ከስራ ኸፍድና ከስራ አንድ ነው አሳያቻለሁ የኸፍድ ከስር እንደገና ደግሞ ጀር ተብሎ ይጠራል የከስራ ስም ነው ሶስት ስም እሱን ወደፊት እናየዋለን አሁን ግን ምንድነው ኢላ ኢለል በይተ አይባልም ኢለል በይቱም አይባልም ስለዚህ ምንድነው የሚሆነው إلى البيت قلت نو إلى البيت إلى البيت طيب أهم دقمو ما نكررن عن كررن عن نم الناس قباسكي عن
البيت አለን እንጽናው البيت ከዛ ማናስ ገባ عن طيب عن البيت አይባልም ቢባልም ይችላል ግን እስቲ عن በሌላ ከሌላ ጋር እና ያይዟለን فين الناس ገባ فين في في البيت في البيت في متገልጸው ቦታን ነው መካን ነው ይላል እነዚህ ቃላቶች ለገላጭነት የሚያገለግላሉ في ቦታን ለመታሳየው في ውስጥና ጊዜንም ታሳያለች ሌላ ቦታ ላይ ስትመጣ ፊል ምን ይሆናል ፊል ፊል ምን ይሁን ፊል ቤቱ ይሁን አይባልም ፊል ቤተም አይባልም ስለዚህ ምን ነው ፊል ቤቲ ፊል ቤቲ ገልጽ ነው ፊል ቤቲ طيب እነዚህን ሚን እና ኢላን ፊን ካየን አን እና አላን እስኪ በመታቁት ቁርአን ውስጥ ባለውኒ አን እና አላን ያ በዛው ቁርአንም እንድታቁት ማለት ነው ይሄን አይታችሁታል እስኪ አንብቡት ሚነል ቤቲ ኢለል ቤቲ ከዛ ቀጥሎስ ፊል ቤቲ ቲ ነው የሚሆነው መጨረሻው ፊል ቤቲ طيب ይሄን እንደዚህ ካየነው ደጋግማችሁ እናንተ ሌላም ሱሩ ተለማመዱበት ይሄን እየጻፋችሁ ሞክሩት ያኒ ጽሁፍ ላይ አትፈሩ ድፈሩ ወረቀት እያወጣችሁ ምንም የሚያስፈራ ነገር የለውም የሚያስፈራውና የሚያሳፍረው አለማወቅ ብቻ ነው طيب አሁን ምንድነው አንና አላቀርተውናል አን እንውሰድ እስኪ አንን እንውሰድ አን ሶላቲሂም አን ሶላቲሂም እንበልስ ሶ አን ሶላቲሂም አን ሶላቲሂም ሶላቲሂም ይሄ አራኢተ ለዚ ላ ራኢተ ለዚ ይከዚቡ ቢዲን فذلك الذي يدعو اليتيم ولا يحض على طعام المسكين فويل للمصلين الذين هم عن صلاتهم عن صلاتهم عن صلاتهم عن الناس جبا استي زيها عن الناس جبا عن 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 معنات كذي يتوسد نجر كصلاتهاچو لمالت نو عن صلاتهم هم ከነሱ እነዚህ ሁም ሂም ሁማ ምናም ምን ነገሮችን በማይሮች ላይ ወደፊት እና ያለን ግን ከነሱ ሶላት ለማለት ነው ከሶላታቸው የተዘናጉ ለማለት ነው አላህ የተጠቀመበት ወየውላቸው ያለው ማለት ፈወይሉን ብሏል አላህ አን ሶላቲሂም አን ሶላቲሂም ግልጽ ነው ማቆሚያ ላይ ሲሆን ብቻ ነው በስኩንም ይሆነው ከዛ ውጪ ግን እኛ በስኩን እንጠራዋለን እንጂ ስለቆምን አን ሶላቲሂም ሳሁን ብለን ነው እንቀራውቺ ብትቀጥል ማለት ነው ስለዚህ አን ሶላቲሂም ይሄንም ይሆነው طيب አላ አላን ምን ወሰድ አላ ጣዓም المسكين ማለት እንችላለን አላ الطعام አላ ጣዓም على طعام المسكين ماشي ما الناس جبا على الناس جبا على قلتناو على طعام المسكين نلالن على طعام المسكين مسكينن بما بلات لاي لاي ايه من معنى اساسا على منو لاي لاين ياسايال على محمد اللهم صل على محمد بمحمد لاي የሚለውን ትርጉም ያሳያል አላ ሙሐመዲ ግልጽ ነው አላ ሙሐመዲ ከስራ ነው የሚሆነው አላ ሙሐመዲ አን ሶላቲሂ አላ ጣዓሚል ምስኪኒ ግልጽ ነው ይሄ ከስራ ነው የሚሆነው አላ ጣዓሚል ምስኪኒ ማቆሚያ ላይ ሲሆን ብቻ ነው በስኩን የምንለው ስለዚህ ሚንን ኢላን አን አላን ፊን አድርገን አንድ ላይ አይተናቸዋል አን ሶላቲሂም አላ ጣዓሚል ምስኪን እነዚህ حروف الجر ወይም حروف الخفض ተብለው ይታወቃሉ ወደፊት በሰፊው ስለነሱ እና ያለን የምን ምልክት ሆነው ይመጣሉ ለምን ለምን ያገለግላሉ የሚለውን ነገር አንድ ላይ ምን ያ ይሆናል ለዛሬ ግን حروف الخفض حروف الخفض حروف الخفض ግልጽ ነው حروف الخفض ተብለው ይታወቃሉ እነዚህኞቹ حروف الخفض ይባላሉ ምን ኢላ አን አላ ፊ ረባ ወልባ ወልካፍ ይያሉ ይከተላሉ ለዛሬ እነዚህ ይበቁናል ምን ኢላ አን ወአላ ወፊ ወረባ ወልባ ይያልን
እንቀጥላለን ማለት ነው። ስለዚህ እነዚህ ነገሮች መሰረታዊ ነገሮች ናቸው። حرف የሚባሉት ነገር حرفን ማወቅ በጣም ወሳኝ ነው። ያንዱን የቋንቋ ክፍሎች አረበኛ ውስጥ كلام በሶስት ይከፈላል። اسم فعل እና حرف ተብሎ ይታያሉ። ይሄንን እንግዲህ ጠንከር ይያላችሁ መምጣት ይጣበቃል። ከዚህ ይጣበቅባችኋል። ከዚህ በኋላ ነገሩ ጠንከር ይያለን የሚሄደው እናንተም ጠንከር ማለት መቻል አለባችሁ። ካልሆነ ግን ትንሽ يعني የተንገዳገዳችሁ የምትሄዱ ከሆነና ዳይሬክትሊ ፕሮፖርሽን ማታደርጉ ከሆነ እናንተ እሱ ትምርቱ ሲጨመር እናንተ ማጨምሩ ከሆነ ከባር ነው። علم اذا اعطيته وقت كلك الى ብዙ ሰዓትን ከሰጠው يعطيك النصف ይላሉ። ግማሹን ይሰጣል። ግማሽ ከሰጠው ግን ምንም አይሰጥህም ይላሉ። ስለዚህ በጣም የደጋገማችሁ ተርኪዝ አድርጉ፣ ሪቫይዝ አድርጉ። ያኒ በጣም ቀላል ናቸው። ኢንሻአላሁ ተዓላ نكتفي بهذا القدر سنواصل الأسبوع القادم بإذن الله تعالى وبالله التوفيق والسلام عليكم ورحمة الله تعالى وبركاته.